ሰላም ጤና ይስጥልን የተወደዳችሁ የሮሃ ቢሰዎች፣ ይህ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን ነው። በዛሬው ፕሮግራማችን ጠቅላይ ሚኒስትሩ ከማይክሮ ኢኮኖሚ ኮሚቴ አባላት ጋር ባደረጉት ውይይት ላይ የተነሱ ሀሳቦችንም እንዳስስ ይሆናል። ለውይይቱ ባልደረባዬ መዓዛ መሐመድና እኔ ምስራቅ ተፈራ እዚህ ስቱዲዮ እንገኛለን። መልካም ቆይታ። እንዴት ዋልሽ መዓዛ? እንዴት ዋልሽ ምስራቅ? እሺ፣ በመግቢያ እንዳስተዋወቅኩት ጠቅላይ ሚኒስትሩ እንግዲህ ከረጅም መጥፋት በኋላ ትላንትና ከማይክሮ ኢኮኖሚ ኮሚቴ አባላት ጋር ውይይት አድርገዋል። በውይይቱ ላይ የተነሱ ሀሳቦችን እንዳስሳለን። እንግዲህ ጠቅላይ ሚኒስትሩ ያነሱት የተገኙ እመርታዎች አሉ በውጭ ንግድ ላይ፣ እንዲሁም በሀገር ውስጥ የተለያዩ የኢኮኖሚ ሴክተሮች ላይ ያሳየናቸው እመርታዎች አሉ ይላሉ። ግን አጽንኦት ሰጠው ሲያነሱ የነበረው በዚህ በግሪን ሌጋሲ ወይም አረንጓዴ አሻራ የሚሉት ስራ ላይ የተገኙ እመርታዎችን ነው። እንግዲህ ለዚህም ደግሞ እንቅፋት ብለው ያነሷቸው ሀሳቦች አሉ፣ ከሰው ኃይል አጠቃቀም ጋር በተገናኘ እንዲሁም ቅርሶቻችንና ተፈጥሮ የለገሰችንን ሀብቶችን ባለመጠቀማችን የታዩ ኪሳራዎችንም ዳሰዋል። በጠቅላላው በስብሰባው ላይ ተነሱ እሳቸው ያነሱትን ሀሳቦች አንቺ እንዴት አየሽው? ወደ በኋላ ደግሞ ዝርዝር ሀሳቦችን እናነሳለን መዓዛ። እሺ፣ አመሰግናለሁ ምስራቅ። እንግዲህ የመጀመሪያው ነገር ሀሳቦቹ ራሳቸውን ችለው በጠቅላይ ሚኒስትሩ የተገኙበት ስብሰባ ላይ የተነሱት ሀሳቦች ራሳቸውን ችለው ለውይይት የሚቀርቡ ሀሳቦች ናቸው። አንደኛ። ሁለተኛ ደግሞ ታይሚንጉ እንግዲህ እሳቸው ጠፍተው ነበረ ተብሎ የተለያዩ ሀሳቦች ሲሰጡ የነበሩበት የተለያዩ ነገሮች ሲነሱ የነበሩበት አንድ ጊዜ ታሟል፣ አንድ ጊዜ ሞቷል፣ አንድ ጊዜ እንደዚህ የተባለ በአንድም በሌላም መልኩ ሌላ ርዕስ ሳይኖር በዚህ ጉዳይ ላይ ብቻ ሰዎች ሲነጋገሩ ከቆዩ በኋላ ሲመለሱ እንግዲህ መኖራቸውን የሚያሳዩበት መድረክ ነው ወይስ ምንም አልተፈጠረ ምን ሊያሳዩን የፈለጉት የሚለው ትክክለኛው ነጥብ ሁለት ይሄ ውይይት ፖይንቶቹ ተነስቶ አንድ ሁለት ተብሎ ከመነጋገር በተጨማሪ ምን አይነት ይዘት ያለው ምንድነው፣ ምን አይነት መልእክት ነው ሊተላለፍ የተፈለገው፣ ከእያንዳንዱ ንግግራቸው መሀል ይሄንን እንደዚህ እንደዛ እያሉ መነጋገር በራሱ ፖይንቶች አሉት። ሀሳቡ ቀላል የሚባል ጉዳዮች አይደለም፣ ግን በጣም ቀላል በሆነ መልኩ እንዲነገሩ ዝም ብለው የምክር ንግግር አንዳንዴ ደግሞ እንደተለመደው አይነት ሞቲቬሽናል የሆነ ነገርን ተናግረው ለማለፍ ብቻ ሳይሆን መጥተዋል፣ አልመጡም፣ አሉ፣ ይኸው በህይወት አሉ፣ አጀንዳ ሆኖ እንዲወጣ ስለተፈለገ በነገሮች ላይ ከንግግራቸው በላይ የፋሻል ኤክስፕሬሽናቸው ሳይቀር በማህበራዊ ሚዲያው አጀንዳ ሆኖ እንደዚህ አስተላልፎ እንደዚህ ሊሉ ፈልገው ነበር ምናምን እየተባለ በሚፈልጉት መልኩ ተሆኑ እየሄደ ነው ብዬ ነው የማስበው። እንግዲህ አሁን ያነሳሻቸው ነጥቦች አሉ ጠቅላይ ሚኒስትሩ ያስተላለፏቸው እንደ ሪፖርትም በሚመስል መልኩ እንደ ግምገማ በሚመስል ሪፖርት ሳይሆን ግምገማ በሚመስል መልኩ የቀረቡት የዋጋ ግሽበት መቀነሱን፣ ግሪን ሌጋሲው በጣም በከፍተኛ ሁኔታ እያደገና በጣም በሚበረታታ መልኩ እየሄደ እንደሆነ፣ ከሬሚተንስ ጭማሪ መታየቱ ጋር የበጎ ፈቃደኛች አገልግሎት በጣም ጥሩ ምርታ እያሳየ እንደሆነ፣ የኤክስፖርት አቅማችን እያደገ መሆኑን፣ በአጠቃላይ ያልተነካ የኢኮኖሚ ሴክተር የለም፣ እያንዳንዱ ቦታ ላይ ግን ከነበረን ጫና ኢትዮጵያ ብቻ ሳትሆን እንደ ዓለምም ከነበረው የኢኮኖሚ መንገዳገድ ጋር ተያይዞ ኢትዮጵያ በጣም በሚገርም ሁኔታ ኢኮኖሚካሊ ሳይንገዳገድ ያንን ተቋቁሞ ማለፍ ብቻ ሳይሆን በዛ ጫና ውስጥና በዛ ግፊት ውስጥ እድገት ያሳየች ሀገር መሆኗን በአጠቃላይ የተገለጸበት እንዲሁም ከዚህ በላይ ደግሞ ያላደግንባቸው ምክንያቶች ብለው ደግሞ ማለት አሁን በጣም አሪፍ ነገር ላይ ነው ያለ ነው። እንደው ኢኮኖሚስቶች እያንዳንዱ ዲቴል ያዩታል ብዬ አስባለሁ። ግን ያንን ስለ ቱሪዝም በጣም የተነሳበት ነገር ነበር። ከዛ ያን እንዳይሆን አሁን ሀሳቦቹ ላይ ስለሆነ ያ እንዳይሆን ግን ከዚህ የተሻለ አቅም ከዚህ የተሻለ እድገት ላይ እንዳንሆን ግን ያሉብን ተግዳሮቶች ምንድን ናቸው የሚለውን እነዛ ባይኖሩ ደግሞ ከዚህ የተሻለ አቅም እንደሚኖረን የገለጿቸው ሀሳቦች አሉ። በኋላ ላይ በደንብ መነሳት አለባቸው ብዬ ማስበው ግን መጀመሪያ ማየት የሚገባን ጠቅላይ ሚኒስትሩ የመጡበትን ፓተርን እንዴት አድርገን ነው የምንቀበለው? ምንድን ነበረ ሊሰጠር የተፈለገው ፓተርን? ይሄ ነገር የመጀመሪያ ነው ወይ?
ጠቅላይ ሚኒስትሩ ጠፉ ወይም የሉም ከሚዲያ ርቀዋል የሚባለው ንግግር መቼ ነው የተጀመረው? በማን ነው የተጀመረው? እንዲህ አይነት ንግግሮች ከዛ አላማቸው በትክክል ይግልጽ የሆነልን ይመጣል። አንድ ሰው የተፈጠሩትን ነገሮች ከመጀመሪያው ጀምሮ ያያያዝሽ ከመጣሽ አሁን የተገለጸው ደግሞ አሁን የመጡበት ደግሞ መጥቻለሁ አለው ያሉበት መንገድ ደግሞ ምን ለማሳየት እንደተፈለገ በትክክል መስመር ሊሰጡ የሚችሉ ናቸው። የመጀመሪያው ነገር ጠቅላይ ሚኒስትሩ መቼ ነው የጠፉት? ኢትዮጵያ ውስጥ ታይቶ በማይታወቅ ሁኔታ በብዙ ሺህ የሚቆጠሩ ሰዎች በማንነታቸው ምክንያት ተጨፈጨፉ ተባለ። ያን ዜና ተነጋግረን ሳንጨርስ ከዛ ቀደም ጠቅላይ ሚኒስትሩ ታስታውሽ ከሆነ በኦሮሚያ ቋንቋ ጉዳይ ላይ ተያይዞ በተነገራቸው በሚነሳ ጥያቄ ላይ የሰጡትን መግለጫ የሰጡትን ምላሽ እናስታውሳለን። ለኔ የሚያስጠይቃቸው ህግ ቢኖር የሚያስጠይቅ ንግግር ነበር። በኋላ ላይ በርግጥ እንደ ፓርቲ እንደ መንግስትም እንደ ፓርቲም ያመኑበትና የተነጋገሩበት መሆኑን በግልጽም እየነገሩን ነው። በተለያየ መንገድም እያሳዩ ነው። ከጠቅላይ ሚኒስትሩ ጀምሮ የአዲስ አበባ ከንቲባ በኋላ ላይ ከታች የምክር ቤት አባላት ጭምር ከኦሮሚያ ቋንቋ በአዲስ አበባ ላይ ያለውን ኢሹ ቋንቋ አይደለም ቋንቋው እንደ ተጨማሪ ሆኖ መማራችን ምናምን አይደለም ከሱ ጋር ተያይዞ ያለው የፖለቲካ አጀንዳ ግን ሊትራሊ የጥላቻ ንግግር ማስተላለፍ ነው። መከላከያ መንገዱ ያደረጉት በጥላቻ ንግግር መምታት ነው ያለው። ኦሮሞ ጠል ናችሁ፣ ኦሮሞ ጠል ባትሆኑ ኖሮ ሰንደቅ ዓላማ የኦሮሚያ ክልል ሰንደቅ ዓላማ ስታዩ አትናደዱም ነበር፣ ኦሮሚኛ ሲሄዱ ተማሩ ሲባል ኢሹ አታደርጉትም ነበር። አጠቃላይ ሀገሪቱ ላይ ብዙ ኢንተርናሽናል ትምህርት ቤቶች አሉ፣ ቋንቋዎች አሉ፣ ልክ እንደዛ ቆጠሩት ብለሳቸው ተናገሩ። ከነዚህ አይነት ግግሮች ግርግር በኋላ እንደገና ምናስታውሰው የሰኔ 11 ጭፍጨፋ መጣ። ያ ጭፍጨፋ ከተካሄደ ከትንሽ ጊዜ በኋላ ደግሞ ወደ ፓርላማ መጡ። በዛ መሃል የነበረው ጠቅላይ ሚኒስትሩ ላይና አጠቃላይ ፓርላማው ላይ ሲነሱ የነበሩ አጀንዳዎች ደግሞ ምናስታውሳቸው ናቸው። ከጭፍጨፋው ጋር ተያይዞ የአብን አመራሮች በፓርላማ ውስጥ የህሊና ጸሎት ይደረግ ለማለት ማይክ እንዴት እንደተዘጋባቸው ምናስታውስ። ያንን ነገር መናገር ስለሞቱ ሰዎች ማዘን የፖለቲካ ቁማር እንደሆነ፣ በፖለቲካ ነጥብ ለማግኘት የሚደረግ ንግግር እንደሆነ የተነገረበትን ፓርላማ አልፈን ጠቅላይ ሚኒስትሩ የተገኙበት ብዙዎች ከሚገባ በላይ ትኩረት ሰጥተውት ያዳመጡት የጠቅላይ ሚኒስትሩ የፓርላማ ንግግር እሱ ተካሄደ። ለምን ነበር ሰዎች በጉጉት ቀድመን ስለተነጋገርንበት እንደው ሀሳቦቹ ማንሳት ተገቢ አይደለም፣ ድግምግሞች ነው። ግን ዋናው ነጥብ መርሳት የሌለብን ለምን ነበር ጠቅላይ ሚኒስትሩ በተደጋጋሚ ንግግር ያደርጋሉ፣ በተደጋጋሚ ፓርላማ ይመጣሉ፣ ግን ያ ፓርላማ ለምን ነበር በተለየ ሁኔታ በጉጉት ሲጠበቅ የነበረው? ፓርላማው ላይ ልንሰማቸው የሚገቡ የነበሩ ነገሮች እንዳንሰማ በአፈ ጉባኤ አማካኝነት ታፍኖ የቆየ ያሁኑ ጭፍጨፋ በተካሄደ ማግስት ጠቅላይ ሚኒስትሩ ይሁን ሌሎች ከፍተኛ አመራሮች ሀዘን ይቀመጣሉ፣ ሟቾችን የሟች ቤተሰቦችን ያጽናናሉ፣ ከገዳይ ጎን እንደማይቆሙ በይፋ ይነግሩናል፣ የሀገሪቱ ሁኔታ አሳሳቢ መሆኑን ነግረውን ምን መፍትሄ እንዳሰቡ ይነግሩናል ተብለው ሲጠበቁ ምንም ሳይሉ ስለቆዩ ምናልባትም እንደው ከፓርላማ አንድ የተሻለ ሰው ይህን ጥያቄ ቢያነሳውም ባያነሳውም እነዚህ ሰዎች ግን ምናልባት በጠቅላይ ሚኒስትሩ መልስ የሚሰጥበት እድል ይፈጠር ይሆናል ተብሎ ሲጠበቅ ነበር። ምን እንደሚያስበው መንግስት በዚህ ጉዳይ ኖርማሊ ስለ ጭፍጨፋ ብቻ ሳይሆን አገሪቱ ላይ ስላለው ቀውስ መንግስት ምን እንደሚያስበው፣ የኑሮ ውድነቱ በመንግስት እንዴት ነው የሚታየው፣ ሞታችን እንዴት ነው በመንግስት ኮንሲደር የተደረገው፣ ምን ይሰማዋል የሚለውን ማወቅ ምን ብሎ ያ ኢንተረስት ነበር። ያ ሲጠበቅ ጠቅላይ ሚኒስትሩ ምን አይነት ሰው ሆነው መጡ? በቃ በጣም ወቃሽ፣ እያንዳንዱ ሰው ተጠያቂ እንደሆነ እንደውም ብዙዎችን በቃ ምንድነው የራሳቸውን
ምንድነው ማህበራዊ መሰረት እንደው ታየው የሚቃወሙኝ እንደው እንደሚሉት ከስር ከስር በቃ ለተቃውሞ ምናምን የተመሰረቱ እኔ የምናገረው ማይጥማቸው ምናምን እንደዛ የሚኮንሲደር የሚደረገውን ይቀርና ኦርዲነሪ ሰው ሁሉ ያስደነገጣል። የሰዎችን ሞት እንዴት እንደሚረዱት በነገርሽ ላይ በተግባር ጥያቄ ውስጥ ይግቡ እንጂ መሬት ላይ ባለው ነባራዊ ሀቅ እና እሳቸው ከሚናገሩት ንግግር አንጻር ነገሮች ስለማይገጥሙ ተቃውሞ ይግጠማቸው እንጂ በሚናገሩት ንግግር ተቃውሞ ብዙ ጊዜ አይገጥማቸው። ጥሩ ተናጋሪ ናቸው። ሐሳባቸውን የመግለጽም ሰዎችን በንግግር ኮንቪንስ የማረግም እንደውም ስምም ይወጣላቸው እኮ ለዛ ነው አይደል? ጥሩ ተናጋሪ ናቸው፣ ኦራተር ናቸው፣ ሰባኪ ናቸው፣ ሞቲቬሽናል ስፒከር ናቸው እንዴ የሚባሉት እንጂ በሚናገሩት ንግግር ሰዎች እንዴት እንደዚያ ሰዎችን ያስቀይማሉ ተብሎ አይታሰብም። ወይም ዲሳፖይንት ያደርጋሉ ተብሎ ማይታመን በታጋጣሚ ብዙ ነበር። ኦኬ፣ በዚህ ንግግራቸው ግን ከተቃዋሚዎች በላይ በጣም ዲሳፖይንት ሆኖ የነበሩት የራሳቸው ደጋፊዎች በጥፍንም በመክንያትም የሚደግፏቸው ሰዎች ናቸው። ያ አጀንዳ ሆኖ ያ ጭቅጭቅ ሆኖ ያ ንግግር በሆነበት ሰዓት ግን አጀንዳው መቀየር ነበረበት። በቃ ጠቅላይ ሚኒስትሩ ደግሞ አጀንዳውን በጣም ነው የሚወዱት። እኔ ፖዚቲቭ ወይ ምን ኔጌቲቭ ወይ ወደ አንድ አይነስብ አስተሳሰብ ሰውን አምጥቶ ነው እንዶም አጀንዳን አለቀም እስከ ማለት ሌሎ በሌሎች ሐሳቦች ላለመጠመድ። ምክንያቱም አገሪቱ ውስጥ በጣም ከፍተኛው ችግር በጣም አስቀያሚ የሆኑ ችግሮች ተፈጥረው ሞቶችን አስተናግደን ሰቀቀን ውስጥ ሆነን ሌላ ሰቀቀን ስለሚመጣ ሌላ ደራሽ አጀንዳ ስለሚመጣ ሁልጊዜም አንዱ መፍትሄ ሳይሰጠው አንዱ ለመግባባት ላይ ሳንደርስ ዳር ሳይዝ በደራሽ አጀንዳ ሁሉ ስለሚዋጥ ይሄን ጉዳይ በተለየ ሁኔታ ትኩረት አግኝቶ ነበር ብዬ አስባለሁ። ኖርማል አገር ውስጥም ብቻ አይደለም፣ ዓለም አቀፍ የሚዲያ ተቋማት ከዩናይትድ ኔሽን ጀምሮ የሰብአዊ መብት ተቋሞች እና አምነስቲ ጭምር ይሄ ጉዳይ አጀንዳ አድርገውት አንዱ አጀንዳ ሲያደርገው አንዱ ተጠያቂነትን ሲያመጣ አንዱ አጣሪ ኮሚሽን ሲል እንዲህ አይነት ጉዳይ ሲሪየስሊ ተይዞ ነበር። በብዙ መልኩ አጀንዳዎቹ ሊቀየሩ ሲፈልጉ ከዚህ ውጭ አጀንዳ ሰው መስጠት አቆመ። በነገር ሸ ካለው መሬት ላይ ካለው ነገር በጣም በሳስባቸው ጠቅላይ ሚኒስትሩ ማህበራዊ ሚዲያ ላይ ያለው ጉዳይ ነው። ኦፍ ኮርስ ማህበራዊ ሚዲያው ላይ ቀላል የሚባል ጥያቄ አይነሳም ማለት ይነሳል፣ በደንብ እናቀዋለን። ቀላል የሚባል ማህበራዊ ሚዲያ አቅሙ የሚታወቅ ነው። ግን በጣም ተኩረት ሲሰጥ እዚህ ላይ all of the sudden እንስነ እነዛ ስለሽዎች የሚቆጣው ኢቭን የጠቅላይ ሚኒስትሩ መጥፋት አጀንዳ የሆነበት መንገድ በጣም ይገርም ነው። አጀንዳው ከየት ነበር ሲመጣ የነበረው? ፐርፐዝ ጊቭን የሆነ አጀንዳ ነበር። ከዚህ ጋር ተያይዞ ምን መሆን ጀመረ? መላምቶች መቀመጥ ጀመሩ። አሁን መላምቱ ኢንተረስትን ተጨምሮበት ይሆናል፣ የተፈለገው አይነት መረጃ ፊድ እየተደረገም ይሆናል፣ እንደገና ደግሞ ከዚህ ቀደም ተነበረው ኤክስፒሪንስ በመነሳት ይሆናል። ብዙ አይነት መላምቶች መቀመጥ ጀመሩ። እነዚህ መላምቶች በተለይ በማህበራዊ ሚዲያ ላይ ያለው መላምት እየጦዘ እየጦዘ ሄዶ አንዴ ሞተዋል፣ አንዴ ታመው ነው ባይዘ አሁንም አናውቅም፣ መተዋል ነው የምናውቀው እንጂ ለምን መጥፋት ፈለጉ ወይስ አልጠፉም ኖርማል ነበረ? መሪዎች ከዚህ በበለጠ ጊዜ ወደ ሚዲያ ላይ መጥቶ ይችላሉ፣ ምናቀው ነገር የለም። ግን አጀንዳ ሆኖ ማለፍ ይችላል። አጀንዳ ሆኖ ማለፍ የቻለው ደግሞ ሁሉም ነገር ተረስቶ ለምን ጠፉ የምትባል ሲሊ ጥያቄ በቃ ቢስትሩ ለምን ጠፉ አንደኛው መላምት ሲነሳ የነበረው ፖለቲካሊ በጣም ሰፋፊ የሆኑ አጀንዳዎች እየተነሱ ነበር። መላምት መሰጠቱ ለምን የሚገርመው? እኔ አንዳንዴ ተመልሰው ሲመጡ አያለሁኝ የጠቅላይ ሚኒስትሩ ደጋፊዎችም እንዲሁ ኒውትራል ነኝ የሚሉ ሰዎችም
በተለይ ደግሞ በመንግስት ካድሬነት የምናቃቸው ሰዎች መላምት ያስቀመጡ ሰዎችን እንደ ሟርተኛ እንደ አጥፊ ወይም አገሪቱ እንድትፈርስ እንደሚፈልግ ግን እናንተ እንዳላችሁት አይደለም ይሄው መጣ። ኦፍኮርስ እኔ እነዚህ መላምት ያስቀምጠናል የሚሉ ሰዎች በሙሉ መላምታቸው እጅግር የሌለው የሚያቀርቡ እንዳሉ አይቻለሁ። ሁለተኛ ነገር ደግሞ አንዳንድ የግል ኢንተረስትሽን ጭምር ቢሆን ብለው የሚያስቡትን ሁሉ ሆኗል። ይሄ የማህበራዊ ሚዲያ ካራክተሩ ተፈልጎ የማህበራዊ ሚዲያ ካራክተር ርዕስ መሆን ተፈልጎ የዛ ካራክተር ርዕስ መሆን ነው የተፈለገው እንጂ ባይፈልግ ነው ምን ማድረግ እንደሚቻል ይታወቃል። ጠቅላይ ሚኒስትሩ የምር መናገር መምጣት በማይችሉበት ሁኔታ ውስጥ እየተፈጠረ ያለው አለመግባባት እየተፈጠረ ያለው ሮንግ መላምቶች ሰዎችን ወደ ተለያየ አይነት አስተሳሰብ ወደ ተለያየ አይነት አመለካከት እየወሰዳቸው ነው ብሎ ቢያስቡ ኖሮ የሚሰጡ ምክንያቶች ወይም ያ መላምት ሮንግ መሆኑ በተለያየ አይነት መንገድ ማሳየት ይቻል ነበር። ወይ ከመላምቶቹ አንዱ ትክክል ነበር ወይ ደግሞ የምር ያዝም ብሎ እንደዚህ እየተረባረበ ሌላ ሀገራዊ ጉዳይ ሳይጠየቅ ሌላ አጀንዳ ሳይኖር ሊቀጠል ተፈልጓል። ልክ ሲመጡ ምንድነው ምንም እንዳልተፈጠረ አዚፍ በቃ ኖርማል ነበር ይሄ እንዴት ነው ወረኞች አወራሉ ያስራችን እንሰራለን የሚል ኢምፕሊኬሽን ያለው የእውነት ነው ምልሽ ከፋሻል ኤክስፕሬሽናቸው ጀምሮ ዲዛይን ነገር ነው ያዩት። ለምን ሶሻል ሚዲያውን አያውቁትም ነበር? እንዲዚህ አይነት ጥያቄዎች መቅረብ ማህበረሰቡ በዛ አይነት ጥያቄ ውስጥ እንደነበር አያውቁም ነበር ጠቅላይ ሚኒስትሩ? እያንዳንዷን ተራ ጉዳይ ያውቃሉ። ፌስቡክ ላይ የምትጻፍ እያንዳንዷን ተራ ጉዳይ ያውቃሉ እሳቸውም አማካሪዎቻቸው ወይም ፌስቡካቸው ማኔጅ የሚያደርጉ ሰዎች። አንድ ግለሰብ ኮሜንት ማስተናገድ አቅቷቸው ብሎክ የሚያደርጉ ሰዎች ናቸው። ሳያቁት ቀርቶ ዋስ ጎንጎን ሳይታሰብ ቀርቶ አይደለም። ልክ እንዴ ሁሉ ጊዜ የሚሉት ነገር አለ ጥያቄዎች ሲበዙ ወደ መንግስት የሚያተኩሩ እጆች ሲበዙ ምን ይባላል? በቃ ውሾቹ ይጮሃሉ ግመሎች ግመሏ ትሄዳለች ነው እንደዚህ አንተራት ይመጣል ማለት ነው። ግን እዚህ መንጋ የለም። እዚህ ምንዶሻ የሚጮህ ሳይሆን የምር ጥያቄ ያለው ሰው አለ። መረሳት የሌለበት ነገር ከሳቸው ላይ በቃ እሳቸው ማለት ያገሪቱ ከፍተኛ ባለስልጣን ከከፍተኛ ባለስልጣንነታቸው በተጨማሪ ከራሳቸው የግል ባህሪ በመነሳት ከዛ በመነጨ ምክንያት ከመንግስት ከተሰጣቸው ከስልጣኑ በመነሳት አይደለም ከራሳቸው የግል ባህሪ በመነሳት ደግሞ ሁሉን ነገር ኮንትሮል ያደረጉ ሰው ናቸው። እሳቸው አጀንዳ ያለውን ማን ይሆናል? እሳቸው ባላቸው የማህበራዊ ሚዲያ ተጠቃሚነት ከማህበራዊ ሚዲያ ለምን ጠፉ ተብሎ ከዛ የሚመጡ መላምቶች እንደዛ እንዲሰፉ እንዲለጠጡ የተለያዩ ምክንያቶች ሲሰጡ ነበር፣ የተለያዩ ነገሮች ሲደረጉ ነበር። እሳቸው ጠፉ በተባለ በስንተኛው ቀን ታስታውሻለሽ አይደል? የፋና ላይ የተለቀቀው ፋና እና ኢቲቪ ላይ ከሙስሊሞች ጋር ባደረጉት ውይይት ተለቀቀ። አጀንዳ እንዲሆን ተፈልጎ አሉ ይሉ እሱ እንግዲህ ከአረፋ በዓል በፊት መሆኑ እየታወቀ ላይቭ ተለቀቀ። ከዛ አሉ የሉም የሚለው አጀንዳ ሆነ ከአረፋ በፊት ነው። ኦኬ ቲቪ ደግሞ ፋና ደግሞ ከአረፋ በፊት ያለውን ለምን አሁን መልቀቅ ፈለገ የሚል ሰው ሴናሪዮ ይሰራል። ይሄን ሴናሪዮ እንዲሰራ ስለተፈለገ ነው። በእንዲህ አይነት ሁኔታ የመጣ ይዘውት የመጡት አጀንዳ ደግሞ ሐሳቦቹን እናነሳቸዋለን ግን በጣም አጭር ውይይት ስፔሲፊክ የሆነ እና የሆነ በቃ እናንተ ያላችሁት አልሆነ ማምሄር ምናምን የለም ተራ መበሻሸቅ አይነት ስሜት እንዲፈጠር ከዛ ቀጥሎ ግን ቀድም ያልኩ ሲሪየስ ምክንያቶች ደግሞ ሆን ተብለው የእያንዳንዱን ግለሰብ አጀንዳ የእያንዳንዱን ሚዲያ አጀንዳ ወደ አንድ ግለሰብ ላይ ወደ አንድ ቦታ ላይ ትኩረት ተደርጎ ስለሱ ብቻ የተነጋገሩ ምን እንዲያልፍ ነው የተፈለገው? ምን አይነት ፖለቲካዊ ጉዳዮች ናቸው በቀላሉ ተድበስብሶ እንዲታለፉ የተፈለጉት?
የሚሉ ትልልቅ ነጥቦች ናቸው ባይ ነኝ። አመሰግናለሁ። መልካም። እንግዲህ መነሻውን በዚህ ካየ ነው የተነሱ ሀሳቦችን እንዳሰሳለን። እንግዲህ ጠቅላይ ሚኒስትሩ ከዚህ ከችግኝ ተከላ ጋር ከአረንጓዴ ልማት ጋር በሚገናኝ ተያይዞ ነው ስማቸው ብዙ ጊዜ የሚነሳው። እሳቸውም ይሄን ጉዳይ ትኩረት ሰጥተው የሚሰሩበት ጉዳይ እንደሆነ ኢቭን ሰው እየሞተም ቢሆን ይሄንን እንቀጥላለን ሲሉ የሰማናቸው ጊዜም እናስታውሳለን። ዞሮ ዞሮ እነዚህ ሁሉ ጉዳዮች በወንዞቻችን ላይ በተፈጥሮችን ላይ እንስራ የሚሉት ቱሪስትን ማምጣት ላይ ቤዝ ያደረገ ነው አይደል? ኢኮኖሚው በዚህ ያድጋል የሚል ሀሳብ ስላላቸው ነው። ነገር ግን ደግሞ አንዳንድ ወገኖች ምን ያነሳሉ? የሰላምና የጸጥታ ችግር ያለበት ሀገር ላይ ቱሪዝም በራሱ የሀብት ማካበቻ መንገድ ይሆናል ወይ? ምክንያቱም እንግዲህ ኢትዮጵያ ውስጥ አሁን ኦርዲነሪው ሲቲዝን ራሱ ወጥቶ መግባቱ አጀንዳ የሆነበት እሱ ራሱ አስጊ ሁኔታ ላይ የገባበት ሁኔታ እያለ ቱሪዝም በዚህ መልኩ ያድጋል ተብሎ እንዴት ይታሰባል የሚሉ ሀሳቦች ይነሳሉ። በነገራችን ላይ ወደ ብልጽግና የሄዱ ሀገራት በሙሉ ጠጋ ብላችሁ ብታጠኑ የብልጽግናቸው ሀሁና ጅማሮ ስሙ ግሪን ሌጋሲ ባይሆንም ችግኝ መትከል ነው። ለምሳሌ አሜሪካ ሄዱ። አሜሪካ ከቦስተን ካለው ከዋሽንግተን የዳላስ ኤርፖርት ወደ ከተማው ስትሄዱ ከዳላስ ወደ ከተማው ስትሄዱ ሌፍት ራይት ጫካ ነው። በጣም የሚያምር ጫካ ነው። ወይም ቴክሳስ ብትሄዱ ተነርቶ የማያውቅ ጫካ ነው። ይህ ጫካ በጥቂት ዓመታት ይተከል አይደለም። በአሜሪካ ውስጥ የሆነ የገባው ትውልድ አግሬሲቭሊ ሰርቶ አሁን ያለው ትውልድ እና እኛ ደግሞ እያየን እንደነቃለን። 1890s ከቱሪዝም አንጻር እንደ ኢትዮጵያ ሊሸጥ የሚችል መልክዓ ምድር ያለው ሀብት ያለው ሀገር የለም። በጣም የሚገርም ነገር ነው። ታሪክ አለን። ከታሪክ ወጣ ብለን ስናይ ታይቶ የማይጠገቡ ቼንስ ኦፍ ማውንቴንስ አሉን። ዱር አራዊት አለን። መልካም ምድራችን ሁሉን ነገር ነው የያዘው። ሁሉን ነገር ይዞ በዛ ልክ የሰርቪስ ኢንዱስትሪ አዘመነን መሸጥ ስላልቻል አልተጠቀምንበትም። ለምሳሌ በቱሪዝም ማልዲቭስ እንውሰድ። ማልዲቭስ የምትባለው አይላንድ ያለች ሀገር ሶስት ነገር አለን ይላሉ። ስሪ ኤስ ሳን ሲ ሳንድ። ምንም ነገር የላቸውም። ፀሐይ፣ አሸዋና ሲን ያላቸው ምንም ነገር የላቸውም። በቃ ስሪ ኤስ ብቻ እና ሰው። አሁን ግን በዓለም ላይ እጅግ አስደማሚ የሚባል የቱሪስት መሳቢያ ቦታ ካለ የእነሱ አይላንድ ነው። አሸዋው ላይ የተከሉት ዛፍ ውሃውን ገፍቶ የተከሏቸው ሪዞርቶች እጅግ አስደማሚ ናቸው። አንቺ ከዚህ አንጻር እንዴት ታየዋለሽ ማዛ? አመሰግናለሁ። እኔ እውነት ለመናገር የኢኮኖሚ ባለሙያ አይደለሁም። ብዙ ሀሳቦችን ሊሰጡበት የሚችሉት ነው። ግን ኢኮኖሚ እንደ አንድ የኤር ፐርሰን ዝም ብሎ ኢኮኖሚን ከተወሰነ ከንባብ ብቻ ከሚያቅሰዋል አኳያ ግን ይሄ የዛሬው የመጀመሪያ አይደለም። በነገራችን ላይ ስለ ቱሪዝም በነገሮች ላይ በጣም ኢንተረስትድ የሆኑበት በጣም ፓሽን ያላቸው ጉዳይ የሚመስለኝ በዚህ በቱሪዝም ኢኮኖሚ ላይ ነው። ከዚህ ቀደም በነበሯቸው ንግግሮች፣ ከዚህ ቀደም በሚያቅዷቸው እቅዶች፣ በተግባራቸው የሚያነሷቸው ማለት በተግባር ከምናያቸው መሬት ላይ ከምናያቸው ነገሮች ተነስተን ግን ቱሪዝም መር ኢኮኖሚ በጣም በሳቸው አእምሮ ውስጥ ትልቅ ቦታ እንዳለው መረዳት እንችላለን። ሁልጊዜም ከመጡበት ጊዜ ጀምሮ እንደውም እንደ ትችትም የሚነሳባቸው ጥያቄም የሚነሳባቸው የስነ ውበት ባለሙያ እስከሚመስሉ ድረስ አዲስ አበባን ሲያስቧት አዲስ አበባ ላይ ያለው የትራንስፖርቴሽን መሻሻል፣ አዲስ አበባ ላይ ያለው የስራ ፈጠራ አቅም መሻሻል፣ አዲስ አበባ ላይ ያለው የወጣቶች የስራ አጥነት መፍትሄ ማግኘት እንዲህ አይነት ነገሮች ጋር ሳይሆን አዲስ አበባ ላይ የሚሰሩ ፓርኮች፣ አዲስ አበባ ላይ የሚሰራው ምንድነው የህንፃዎቹ ህንፃ ስንት ጊዜ ነው አጀንዳ የሆነው እዚህ ሀገር ከከለር ጀምሮ
በጥያቄና መልሳችን ውስጥ ሁሉ በቃ ካለር እንኳን የንጻ ካለር አጀንዳም ይሆንበት ከአብዮት አደባባይ ጋር ተያይዞ አሁን በቃ ሲያዩት የሚያምር ነገር ሆኖ እንዲገኝ ከማሰብ እነዚህ አይነት ነገሮች አሁንም በንግግራቸው ላይ ስታይ ያሉንን የቱሪዝም መስህብ ማድረግ የምንችላቸው ነገሮች እንዴት አድርገን አርቲፊሻል ሃይቅ መገንባት እንችላለን? እንዴት አድርገን እዚህ ባህር ዳር ላይ ጎርጎራ ላይ እንደዚህ አይነት ነገሮችን መስራት እንደሚቻል ያልተጠቀምንባቸው የቱሪዝም መስህብ ሊሆኑ የሚችሉ ዛሬ ራሱ ሲነገሩ አንድ አይላንድ አንድ ሪዞርት የእኔ አንዳንዴ ምንድነው የአረብ ኢኮኖሚ ተጽዕኖ ያደረገባቸው እስከሚመስለኝ ድረስ ማለት ነው። አቡዳቢ እንመልከት። አቡዳቢ ሼክ ዛይድ ይያሉ 40 ሚሊዮን ቺጊ ለመትከል በነገራችን ላይ ልካሁን እኛ እንደምናደርገው ነው የሳቸው ታሪክ። በየቦታው ዘንባባ ምናምን ሲተክሉ በጣም ችግር ነበር። ዛሬ አቡዳቢ በሚድል ኢስት ውስጥ የትኛውም ከተማ በአቡዳቢ ልክ ግሪነሪ ሊታይበት አይችልም። ግሪኑ ከአስፋልቱ ጋር፣ ግሪኑ ከፎቁ ጋር፣ ግሪኑ ከውሃው ጋር ሲያያዝ የተለየ ቢዩቲ ሰጥቷል። እና አሁን እኛ የብልጽግና ጅማሯችን ግሪን ሌጋሲ መትከላችን ዛሬ ላሉት ሁሉ ላይገባው ይችላል። እርግጠኛ ሆኜ የምነግራችሁ ግን 10 20 30 ዓመት የኢትዮጵያ እድገትና ብልጽግና ሲረጋገጥ አንዱ ትውልድ ማየት የሚፈልገው ነገር ግሪነሪ ነው። በእያንዳንዱ ሁኔታ ላይ የቱሪዝም መስህቦችን እንዴት አድርገን መፍጠር እንችላለን? ያንን አለመፍጠራችን ያልተጠቀምንባቸው ብዙ ነገሮች እንዳሉ በተለይ ያልተጠቀምንባቸው ኦፍኮርስ ብዙ ነገሮች አሉ ኢትዮጵያ ውስጥ። ቱሪዝም የሚናቅ የኢኮኖሚ መሰረት ሆኖ አይደለም። በቱሪዝም ላይ መሰረት አድርገው ምንም ነገር ሳይኖራቸው እሳቸውም ዛሬ ትላንት በነበረው ንግግራቸው ላይ ምንድነው አሸዋ ባህርና ፀሐይ ብቻ ኖሯቸው እንዴት አድርገው ኢኮኖሚያቸውን እንዳሳደጉ ሲናገሯቸው ያ እነሱ አገራት መሰረታቸው ቱሪዝም መር ኢንዱስትሪ ማለት ቱሪዝም መር ኢኮኖሚ ነው። ያንን በኔጌቲቭ መልክ መውሰድ ሳይሆን ኢትዮጵያ ውስጥ እንዴት አድርገን የቱሪዝም አቀማችንን ማዳበር እንችላለን? እንዴት ሆኖ የቱሪስት መስህብ መሆን እንችላለን? ይሄ ጭስ አልባ የሚባል ኢንዱስትሪ በምን መልኩ ልንጠቀመው ይገባል? አንድ ነገር ነው። እያንዳንዱ ነገራችን ጠቅልለን ግን ከቱሪዝም ላይ መሰረት ማድረግ እንችላለን ወይ? እውነት ይሄ ታንጅብል ነው ወይ? በኢትዮጵያ ብቻ ሳይሆን በአፍሪካ ደረጃ እንኳን ሁልጊዜም በጣም ምንድነው ትልቁ ስጋት ተብሎ የቱሪዝም ትልቁ ስጋቱ ነው ተብሎ ትሬት ነው ተብሎ የሚቀመጠው ነገር የ ፖለቲካ ቀውሶች የሰላምና የጸጥታ መደፍረስ ጉዳይ በቀላሉ የሚያደፈርሰው በቀላሉ ድምጥማጡን የሚያጠፋው ተመልሶ ለመነሳት ረጅም ጊዜ የሚወስድበት የነ ግብጽ የኢኮኖሚ መሰረት ሆኖ መገኘቱ ያን ጊዜ የነበረው ሪቮሉሽን ግብጽ ላይ የነበረው የጸደይ አብዮት የሚባል ማለት ነው። የነሱ አብዮቶች ጠባሳ እስካሁን ድረስ አለመሻሩ እንኳን እሱ በጣም ትልልቅ የሚባሉ ሀገራት በሽታ ከኮቪድ ጋር ተያይዞ እንኳን በነበረችው ኢፌክት መቋቋም ሳልቻሉ ሲጠፋ በጣም መመለሱ በጣም ከባድ የሚሆንበት የኢኮኖሚና የማይመከር በተለይ የሰላምና የመረጋጋቱ ጉዳይ ጥያቄ የሆነባቸው ሀገሮች ሊሆንባቸው ይችላል ተብሎ የሚታሰቡ እንኳን አሁን በጦርነትና ባለመግባባት ውስጥ ያለች ኢትዮጵያ ይቅርና ሊኖር ይችላል እንዲያት ስጋት ይኖራል ተብሎ የሚታሰቡ አካባቢዎች ላይ ሀገሮች ላይ የማይመከር የኢኮኖሚ መሰረት ነው። እሳቸው ደግሞ ህልማቸውም ይሄ ነው። በቃ ከመጀመሪያውም ጀምሮ ከቤተ መንግስት ማሶ አሁን ሰው እንዴት ሊጠላ ይችላል? አንዳንዴ ቤተ መንግስቱ በጣም አምሮ ሰዎች ሲያዩት የሰርግ ፎቶ መነሻ ነው። በጣም በቃ ብዙ ሰርጎች የሚካሄዱበት ሰዎች የሚያምር ቦታ ብሎ ሲያስቡት የሚመጣላቸው ነገር ነው። ይሄን ሰው ሊጠላ አይችልም። ለምን ትጠይዋለሽ? ግን ከዚህ ጋር ሁሉ ጊዜ አብሮ የሚነሳው ጥያቄ ይሄ ቤዝ መሆን ይችላል ወይ? ይሄ ግን የእልህ የእልህ ይሆናል። በቃ ልማትንም በእልህ እንትኑ አሁን እንደዚህ አይሆና እንደዚህ እልህ ግሪን ሌጋሲ ላይ የሚነሳው ጥያቄ የእልህ የእልህ ችግኝ ስንተክል ውለን እናድራለን። እንደውም ብትሞቱን በቃ አንሰማ ከማን ጋር ነው እልህ የሚገባው? ለማን ነው እሱ የሚተከሉ? ያ ነው ማለት ምንድነው ኮንቪንስ ማድረግ ያልተቻለበት መንገድ
ኮንቪንስ ከማድረግ ይልቅ ወደፊት የሚመጣው ጄነሬሽን ሰሚያመሰግነ ይሄ ስለሚገባው ኦፍ ኮርስ ለሚመጣው ለረጅም ጄነሬሽን አስቦ መስራት ተገቢ ነው። ሰስተነብል የሆነ ዴቨሎፕመንት ያስፈልጋል። ግን አሁን የሰርቫይቫል ጥያቄ ያለበት ማህበረሰብን እንዴት አድርገን ነው ሰርቫይቭ እንዲያደርግ ምናደርገው? ጄነሬሽን ሊታካሚችለው እንዴት ነው? ወደፊት ይመጣል ብለን ስለምናስበው ጄነሬሽን የምንጨነቀውን ያህል አሁን እንዴት ነው ነገሩ? ሰው ያረከሰን ሌሎች ነገሮችን ያሶደድን ምንቀጥል? ሰው እኮ ያረከሰን ግን ችግኝ እየወደድን እንድንሄድ እየተወደደን ኑሮ እየተወደደ ሰው ያረከሰ ግን በዚህ ውስጥ ሌላ ምናያት ኢትዮጵያ አለችን ወይ ደግሞ ሌሎች ልክ እንደ ቻይና አይነት የሆነ ጄነሬሽን ገለን ስንጨርስ ነው ለሌላው ጄነሬሽን የምንኖረው የሚል አስተሳሰብ ነበር ይባላል። እንደዛ አይነት ነገር እንዲመጣ ነው የተፈለገው። አንደኝ ክሊር ባልሆነ ነገር ላይ እኛ ታቾ ብቻ የሚታያቸው ራእይ አለና ያንን ማየት ያልቻለ ሰው በሙሉ አላዋቂ ነው፣ በሙሉ ጽፍን ነው። ያንን ማየት ያልቻለ ሰው በሙሉ ታው ችግር የለውም። ምጮንጩ ዝም ማስፋን ምን ቸው ዝም እናስፈራለን። ከዛ የሆነ ጄነሬሽን ሲመጣ ይረዳናል። በለፋ ማንንም ሊጣላው ማይችል ነገር ያ ችግኝ መትከል ነው። እንዴት አድርገሽ ልትቃወም ይችላል? ችግኝ መትከል ችግኝ መትከል የለበትም አያስፈልግም ችግኝ ጎጂ ነው ብሎ ሊከራከርሽ የሚችል አንድ ሲንግል ሎጂክ የለም። ጥያቄና መልሱ ግን ከሰው ይበልጣሉ ይችግኝ። ችግኝ እየተከሉ ሰው እየነቀሉ መኖር ይችላል። ይሄንን ግን ማሳመን ይችላል በጣም። ችግኝ ማ ያድግም እኮ ይተክል ነበር። በህዋት ያድግ ዘመን በጣም ጎበዝ ነበር። አሳቸው በዚህ ንግግራቸው ላይ እንዳሉት በደርግ ጊዜ እልቂት አለበት በሚባልበት ሰዓት ያልተረጋጋ የፖለቲካ ስትራክቸር በነበረበት ሰዓት በስምሰማ በጣም በጣም ብዙ ወጣቶች ሙራንን ያሳጣን ዘመን ላይ እንኳን ራሳቸው ባሉት መሰረት ፕላን ተደርጎ ይሄን ያህል ችግኝ ተክላለን ተብሎ ይተከል ነበር። እሺ መጻፍ የመወሳት እንትኩም ያስቡት ልማቸው ያልተረዳ ነው መሪ እንድንላቸው ነው የሚፈልጉት ከሆነ ዘመን በኋላ እንደዛ ለመባል መኖር አለብን። አጼ ቴድሮስ ህዝቡ ያልተረዳው መሪ ነው ይባልናል አይደል? አሁን ሲናወራ 100 አመት ህዝቡን ቀድመው ነው የነበሩት። ባሳሰብ ከህዝቡ ጋር ግን የመሪነት ኳሊቲ ነው ወይ? እንደዛም አይደሉም መሰረቱ ታ ያሁኑ ጠቅላይ ሚኒስትር እንደዛ አይደሉም። ግን እኛ ለመባል ራሱ ኖር ነው አይባል አይደረግም። መሪ ማለት ዘመኑን የሚዋጅ ይመራው የሚያቅ of course ከሚመራው ማህበረሰብ ከሚመራው ህዝብ አንድ ስቴፕ ባስተሳሰብ ባመለካከትም ከፍ ቢል ነው የሚመረጠው። እንደዛም ነው ተብሎ የሚጠበቁት። ከፍ ማለቱ ግን የሚጠቅመው ለመራራቅ አይደለም። ህዝቡ ከሚያስበው ውጪ ያሰበ አንድ ስቴፕ ከፍ ማለቱ ያ አይደለም የሚጠቅመው። ያ የሚመራው ህዝብ ምን እንደሚገባው ምን እንደሚፈልግ ቀድሞ ያቀለት እንዲሆን ነው እንጂ ህዝቡ ያልተረዳው መሪ ለመባል አይደለም እኮ። ህዝቡ ያልተረዳው መሪ ተብሎ ለመወሳት ያኔ በቃ ጠቅም እንደዚህ አይነት ህልም ያለው ከሆነ መጀመሪያ የሚመራውን ህዝብ ራሱ ቀድሞ ማወቅ አለበት። ያ ነው አንድ ስቴፕ ከፍ ማለት ማለት የሚያስፈልገው ይሄ ነው። አሁን ዋይት ነው ለወደፊቱ ይሄ ያስፈልጋል ሰስተነብል እንዲሆን ማለት ነው። አሁን ለመኖር ምን ያስፈልጋል? አሁን ኤግዚስት ለማድረግ ስለሚመጣው ጄነሬሽን ለማሰብ ደግሞ ከዚህ ዝም ብሎ ሁልጊዜ ስለ ዴቨሎፕመንት ሲነገር ሰስተነብል ያልሆነ ዴቨሎፕመንት ከሆነ እዚሁ ነው የሚመጣው ጄነሬሽን አናስብም ለሚመጣው ጄነሬሽን። ስለዚህ ለሚመጣው ጄነሬሽን ማሰብ ሁልጊዜ ድሮ ገና መጀመሪያ ጂኦግራፊ ሲጀመር በጣም ሃይ ስኩል ማምን ሆነ ነው የተማርነው ስለ ችግኝ መትከልና መንቀል። አንድ ችግኝ ምንድነው? አንድ ዛፍ ሲተከል ሲቆረጥ ሁለት ችግኝ መትከል እና ዛፍ የሚቆርጥ ሰው
ለሚመጣው ትውልድ አያስብም። ችግኝ ምናምን የሚተክል ሰው ደግሞ ስለሚመጣው ጄኔሬሽን ያስባል። የተባል ሃይ ስኩል ላይ የተማር ነው የተነገረን ስልክ ከደን ሀብት ጋር ተያይዞ የሚመጣ ግን ሁሉ ነገር ከደን ሀብት ጋር የተመሰረተ አይደለም። ኑሯችን ህይወታችን የደን ሀብት ብቻ ሊሆን አይችልም። Of course የደን የህይወትም ጉዳይ ነው። ከኔቸር ጋር የተያያዘ ነው። ተፈጥሮን ከማዛባት ጋር ብዙ ኢፌክት አለው። ከኢኮኖሚነቱ ውጪ ስንወስደው ማለት ነው። ግን እነዚህ ሁሉ ታሳቢ ያላደረገ ነገር ግን ተራ መመጻደቂያ ካልሆነ በስተቀር የየቀኑ አጀንዳችን፣ የየቀኑ የዜና ርዕስ፣ የየቀኑ የጠቅላይ ሚኒስትሩ የስኬት ዜና እየተደረገ አይነገርም። እንዲዛ እንዲሁን ለምደት አሁንም ከስንት አጀንዳዎች ከስንት ጠፉ ሞቱ ከምን ምን ከሚሉ አጀንዳዎች ቀጥሎ ሲመጡ ስለዚህ ጉዳይ ነው የሚነገረው። እዚህ ነው የመጡበት ማመጣጥ። ቀድሞ ሲነሱ የነበሩ ነገሮች እንዳልሰማ ሆኖ እዛው ላይ ነኝ ወደሚል አመለካከት ያመጣው በንግግሮቻቸው መሃል አሁን ስለ ኢኮኖሚው ያነሱት ነገር አብረም እናየው ነው የሚሆነው። እኔ ኢኮኖሚስቶች እንኳን የሚያነሷቸው ካልኩሌሽኖችን ማይመጥን ሌቭል ላይ እንዳለን እየታወቀ ይሄ ክርክር የሰለቸን ክርክር ነው። በህዋት ያድግም ዘመን በሁለት ዲጂት አድገን እነ አሜሪካ ያልደረሱበት አይቶ ማይታወቅ አይነት እድገት እያሳየን የተባለን ህዝቡ የሚጠይቀው የነበረው ልክ እንደ ኢኮኖሚስቶቹ በካልኩሌሽን አልነበረ የሚጠይቀው መኖር ነው የምፈልገው ያን እድገት ነው የሚለው። በቃ ያ በቃ የማህይም ንግግር ነው የምጠይቅ። በቃ አንድ ዝም ብሎ ፊደልም ያልቆጠረ የኢኮኖሚ ፖሊሲው ምንድን ነው ምናምን ያልገባው ዝም ብሎ የሚኖር ሰው አይነት የሚጠይቀውን ጥያቄ መጠየቅ ይቻላል። ያንን እድገት እንኑረው። ያንን እንግዲህ መስከረም ላይ በደንብ ይገለጻል ተብሏል። ወደ 6.9% ያድጋል ተብሎ ይጠበቃል ተብሎ ነው በዛ ሪፖርት የሚጠበቀው። ግን ዶሮ አሁንም አደጉ ተነግሮናል። በዚሁ በኋላ ለዛው ንግግራቸው ላይ ማናድግበት ከዚህ በላይ እንዳናድግ ያደረገን ግን የህዝቡ ካራክተር ነው። በተለይ አንዳንድ ክልሎች እኔ የክልሎች የማህበረሰብን ስነ ልቦና እንዴት አድርገው ያበላሻው ዋሪየርና ለማኝ ሁሉ በላይ ግን ኢትዮጵያውያን ያልገባን እና ማንጠቀምበት የሰው ኃይላችን ነው። ብዙ ሀገራት ሰስቴን ያደረጉት በቂ የሆነ የሰው ኃይል ሲኖራቸው ብቻ ነው። አንዳንድ አሁን ሀብታም የመሰሉ ነገራት ግጭት ቢያጋጥማቸው ከውጭ መጥቶ የሚሰራ ማንኛውም ሰው ግጭት ሲያጋጥም ጥሎ ነው የሚሄደው። ቁጥራቸው አነስተኛ ሆኖ በጣም በርካታ ሰው ከውጭ የመጡ ሀገራት ሰላም ያርግላቸው እንጂ የሆነ ካጋጠመ ጥሎ ነው የሚሄደው። የሚሰርቪስ በሙሉ ወደቡም ዝግ ነው የሚሆነው፣ ሆቴሉም ዝግ ነው የሚሆነው። አገሬ ብሎ እዛ ሞትን የሚጋፈጥ ሰው ከሌለ ማለት ነው። እኛ ፖፑሌሽን አለን። ይሄን ማስተማር ከቻል፣ ማቅናት ከቻል፣ ስራ ወዳድ ማድረግ ከቻል ትልቅ ለውጥ ልናመጣ እንችላለን። እዚህ ጋር ሁለት ችግር ነው ያለው። አንደኛው በከፍተኛ ደረጃ እርዳታ የሚጠብቅ እና የልመና ባህል እየተለማመደ ጄኔሬሽን እየፈጠርን ነው። ይሄ ለብልጽግና ጸር ነው። ሰርቶ ደክሞ ማምጣት ለውጥ የሚያመጣ ኃይል ነው መፈጠር ያለበት እንጂ ቁጭ ብሎ በሰበብ አስባቡ ችግር ተናግሮ መረዳት የሚያስብ ኃይል አደገኛ ነው። ይህን ደግሞ ሲስተሙ ራሱ ይደግፈዋል። የእኛ ሲስተም ራሱ ኢንፍሌትድ ነምበር ሰጥቶ መረዳትን እንደ ብርቅ ነው የሚወስደው። 10 ሰው ተርቦበት 50 ተርቦብኛል ማለት እንደ ጥሩ ነገር ነው የሚወስደው። ሰው ሰርቶ ማግኘት አለበት አይልም። ሁለተኛው የሚያስፈራውና ጥንቃቄ የሚያስፈልገው ነገር ዋሪየር ሶሳይቲ እንደ ትውልድ እንደ ህዝብ ውጊያን በጣም ኢንጆይ የሚያደርግ ስለ ውጊያ የሚያወራ ስለ ውጊያ የሚያስብ ህፃናት ሆነው ዱላን እንደ ክላሽ የሚሰሩ አይነት ትውልድ ከፈጠር ነው የኪሰራ ነው። በቃ የውጊያ ትውልድ ልማት አያመጣም። መማር፣ መፍጠር፣ መስራት የሚል ትውልድ ነው ሀገር የሚያቀናው እንጂ አንዳንድ ቦታ ይገርመኛል እንዳለ አካባቢውን በሙሉ ሶሳይቲውን በሙሉ ወጣት፣ ህፃን፣ ሽማግሌ ለውጊያ የሚያሰለጥኑ የሚያዘጋጁ የሚያስታጥቁ አካባቢዎች ክልሎች የዛሬውን ሳይሆን የነገ ያሳስበኛል። አሁን ይህን ሶሳይቲ ራሱ ቀይረን እናልማዋ ወደ ልማት እንቀይር ቢሉ እንዴት አድርጎ ይሳካላቸዋል? 60 ዓመት የሆነው ሰው 70 ዓመት የሆነው ሰው በሙሉ ሚሊሻው ምናምን ካልከው በኋላ
ከስራ ውስጥ ካወጣው በኋላ በኋላ በሆነ ጊዜ እንኳን ሰላም መጥቶ ልማት ውስጥ ገባ ብትሎ ተሸጋይ ነገር ፖለቲካ ለማማራር ሆነው ፓርቲ ሆነው ክልል እየመሩ ምንም እንኳን አሁን የማይመች ጉዳይ ቢኖርም ሶሳይቲውን እንዳለ ግን ጦረኛ ካደረክ ልማት አይመጣም። ለማኝ ጦረኛ ትውልድ አገር ሊያቀና አይችልም። የሚሰራ የሚተጋ ትውልድ ነው አገር የሚያቀናው። ይሄ ብዙ ልንሰራበት የሚገባ ጉዳይ ይመስለኛል። ዋሪየርና ለማኝ ማረሰ ሁለቱ እንዴት አድርገው እንደሚሄዱ ራሳቸው ልዩነታቸው ማየት ይችላል። ዋሪየር ተዋጊ ማለት ነው፣ ጀብደኛ ማህበረሰብ አይፈጥረናል። ደጋግሞ ለማኝ እነዚህ ሁለቱ እንዳናድግ በብልጽግና ውስጥ ለብልጽግና አደጋ ናቸው ነው የሚለው። በብልጽግና ውስጥ እንዳንቀጥል ለብልጽግና አደጋ የሚሆን ትውልድ አለ። በተለይ ደግሞ አንዳንድ ክልሎች እንግዲህ የትኛውን ክልል አይምሯቸው እያሰበ እየተናገሩ እንደሆነ እሳቸው ያውቃሉ፣ እኛም መገመት አያቅተን። ግን ምን አይነት ነው ለማኝ ማህበረሰብ ወይም ጠባቂ እንደውስ ቃሉ ለማኝ ትንሽ እንትን ይላልና ጠባቂ ተረጂ ማህበረሰብ እየተፈጠረ ነው፣ ተፈጥሯል። በተለይ ወጣቶች ከስራ ባህል ይልቅ የጠባቂነት የተረጂነት ስሜትን ዴቨሎፕ አድርገዋል የሚል ነገር እንዳጠቃላይ በኢትዮጵያ ሁልጊዜም በወርኪንግ ካልቸር ላይ ጥያቄ ነበር። እኔ ሁልጊዜ የምለው ነው ከሳይንስና ቴክኖሎጂ በላይ ማህበራዊ ሳይንስ ላይ ትኩረት መሰጠት አለበት ብዬ በጣም በማስብበት ሰዓት እንኳን አንደኛው ነገር የቴክኖሎጂ መጓደል ሳይሆን የስራ ባህላችን አለመቀየር፣ እንደ ሀገር የስራ ባህል አለመቀየር በራሱ ትልቅ ማህበራዊ ጥናት የሚፈልግ ስራ ሊሰራበት ብለን ማንም ሰው ሊናገረው የሚችል ነገር ነው። ግን በተለይ በብልጽግና ዘመን ግን እኔ እኮ በጣም የሚገርመኝ አሁን የተናገሩበት ለማኝ የሚለው ልመና በጣም ተሰጥኦዬ ነው የሚል መሪ የሚረዱ ሰዎችን ሰብስበው ዱቄት እየሰጡ በግ እየሰጡ ፎቶ እየተነሱ የመንግስት አንዱ ስራ እንደሆነ በሚያሳይ ስትራክቸር ውስጥ ቁጭ ብለሽ ይሄንን ማህበረሰብ መውቀስ ትችያለሽ። ተፈጥሯል አልተፈጠረም፣ በምን ያህል ፐርሰንት ነው፣ እነዛ ምክንያቶች ምንድናቸው? እንደው ሌላ ጥናት ነው። ግን እንዲህ አይነቱን ከሬጅ ኬት ያመጡታል? ከሳቸው ጀምሮ እስከ አዲስ አበባ ከንቲባ ድረስ ከዛ ለሱ ካደረጉት ደግሞ በየክፍለ ከተማ በየወረዳ በየቀበሌው ሌጋሲው ማስቀጠል ግዴታቸው ስለሆነ ፌስታል እያንጠለጠሉ ሰዎችን እግራቸው ላይ ያስወደቁ ያላንተ ማንም የለኝም እያሉ እያስባሉ ፎቶ በመነሳት የመጽዋችነት ስራ የመንግስት ስራ እንደሆነ በነገርሽ ላይ መንግስት የበጎ አድራጎት ስራ ውስጥ ሲገባ ይገርመኛል። ለምን መሰለሽ? ቤቶችን አድሳለን ይላሉ፣ ያሮጌ ቤት ይሰጣሉ ደግሞ ለአቅመ ደካሞች ምናምን ተብሎ በመንግስት የሚሰጡ ችሮታዎች ውስጥ ሁሉም ህዝብ እኩል መብት አለ። እኩል ይመጣ እኔ አንድ ኤንጂኦ ከሆነ ወይም ነን ገቨርንመንት ምንድነው የመንግስት ያልሆነ ድርጅት ከሆነ ለእርዳታ የተቋቋመ ድርጅት ከሆነ ወይ ግለሰብ ከሆነ በጎ ፈቃደኛ የሆነ መልካም ልብ ያለው ግለሰብ ከሆነ አቅሙ የፈቀደውን ልቡ ያዘነውን ያዘነለት ሰው ይረዳል። ትልቁ ስራ በእርዳታ ስራ ውስጥ ትልቁና አድካሚ በጣም ከባዱ ፈታኙ ነገር የሚረዱ ሰዎችን መምረጥ። ከራባቸው ሰዎች መካከል በጣም የራበው ሰው መምረጥ ማለት ነው። በሆነ ነገር ተጎድቶ አደጋ ከደረሰባቸው ሰዎች መካከል በጣም አደጋ ውስጥ ያለን ሰው መምረጥ። ከምታጠባ ሴትና ከነፍሰ ጡር ሴት መርጠሽ መስጠት ማለት ነው። ስለዚህ የልብም ጥያቄ አብሮት አለ። የማዘኑ የራስ የግል ጉዳይ ነው፣ የግል አቅምሽ ነው። ስለዚህ ስሜት ጋር የተያያዘ ነገር ነው ማለት ነው። መንግስት ግን እንደዛ መሆን አይችልም። እያንዳንዱ ተጎጂ ከመንግስት ድጋፍ የማግኘት ራይት አለው። ያንን ድጋፍ ሲያደርግ መንግስት በክራይቴሪያ ልክ እንደ ህግ ወጥቶለት ክራይቴሪያ ወጥቶለት በዛ ክራይቴሪያ መሰረት ሰው መደገፍ መታገዝ ይችላል። ከንቲባዋ ለፎቶ የመረጧቸው
ጠቅላይ ሚኒስትሩ በዛ በኩል ሲያልፉ ሲያዩዋቸው ያሳዘኗቸው ሰዎች ቤት የሚያገኙበት በፌስታል ስጋ የሚሰጣቸው ዱቄት ሲሰጣቸው ፎቶ የሚነሱበት ምንድን ማጋራት ነው ምናምን የሚል ነገር እያንዳንዱ ፎቶ ለመነሳት በሚሆን ለፖፑሊስት ስለሆኑ ለዛ የሚሆናቸው ነገር ከተፈጠረም በሚያደርጉበት ሀገር ላይ ተመጽዋችን ፈጥረናል። ብዙ ጊዜ ሳየው በጣም ስለሚገርመኝ ነው። ግን ራሱ ድርጊቱ ዝም ብሎ የሚረዳው ማህበረሰብ በጣም ስለበዛ፣ የተቸገረው ሰው ስለበዛ ምታልፊው ነው በቃ እስቲ ይሁንላችሁ ያርጉላችሁ እነዚህ ሰዎች እንኳን ይጠቀሙ። ከእነሱ ብሶ ግን እነሱ ወቃሽ ሲሆን ይገርመኛል። እንደ ችግር ሲነሳበት ከቤት ንብረቱ ተፈናቅሎ የሚበላው አቶ የሚጠለልበት አቶ ከተጠለለበት ቦታ እንደገና ተባሮ ያለን ማህበረሰብ ምን ያህል ስራ ፈጠርኩለት ግምገማ መሆን የነበረበት። ምን ያህል ስራ ፈጠርንላቸው? በምን መልኩ አቅም መፍጠር ቻለን? ምን ያህል አካላትን አስተባብረን? ስንት ኢትዮጵያ ውስጥ እኮ የተረጁ ቁጥር እንዲበዛ የሆነው እኮ በተፈጥሮ ችግር አደጋ ወይም በማህበረሰቡ የስራ አለመስራት ምናምናን አይደለም። እያንዳንዱ በጦርነት ውስጥና በጭፍጨፋ ውስጥ ያለፈ ማህበረሰብ ነው። ከዛ አምልጦ ወጥቶ ተርፎ ከሞት የተረፈ ሰው በነገር ከዛ ሳይኮሎጂካል ዲፕሬሽን ውስጥ እንዲወጣ የሚያደርገው እንደ ረሃብ ነው። ከሰቀቀሉ እንዲወጣ ያንን ህዝብ የጠባቂነት ስሜት አለበት። ተረጂ ነን አንዳንድ ክልሎች ስለሚል በትክክል ስለየትኛው ክልል እንደሚያወራ ስለማወቅ ያንን ህዝብ እንግዲህ ስለተመጽዋችነት ከሁለቱ ማንጻ ራሱ ብልጽግና እንዴት አድርጎ እንደሚያበለጽግ እያየ ነው። ሁለተኛ ነገር ካሳለፈው ከዛ ሰቀቀም ስተሰሽ እንዲህ ልትዩ የሚገባም ማህበረሰብ አልነበረም። ሁልጊዜ ነው የምለው የኢኮኖሚ ጥያቄ ነው የሚያነሱብሽ፣ የረሃብ የዳቦ ጥያቄ ነው የሚያነሱብሽ። ከሞት እኮ ሰርቫይቭ አድርገው ከሞት መንጋጋ ውስጥ ወጡ። ያ ጥያቄ ባይሆንባቸው እንደውም እላለሁ አንዳንዴ በቃ እንደዚህ አይነት ጥያቄ ውስጥ መግባታቸው ነው በቃ ከዛ ትራውማ ራሱ የሚያወጣቸው። ይሄንን ማህበረሰብ ከዛ ይሄን ማህበረሰብ በምን ይተቻል? ዋሬር ነው ትክክለኛ ያነሷት ነገር ግን መነሰሽ ራሳቸው ጎትተው አስገብተውት የክልል አመራሮች ራሳቸው ህዝቡን የህልውና ጥያቄ አለብህ በዚህ ጋር መጣብህ ሲባል መጣብህ ብቻ አይደለም ገብቷል ቤቱ በሩ ድረስ። ስለ አማራ ክልል ቀጥታ ስናወራ ሸዋ ደረሰ ጦርነቱ። ሲመጡ ሰላምታ ያቀረቡላቸው እያቀፏቸው አይደለም የገቡት። ሴት ልጆቻቸውን እየደፈሩ ንብረታቸውን ጭነው ሄዱ፣ እየዘረፉ ቤታቸውን እያቃጠሉ እየገደሉ መጡ እና ይሄን ማህበረሰብ ደግሞ ያሉና ጥያቄ ውስጥ ንክተት ያለህን ንብረትህን አውጣ፣ መሳሪያ አለኝ የለኝም አትበል፣ ውጣና ተዋጋ፣ ራስህን አድን፣ አይ ካንት ነው ያለው መንግስት። አልችልም ይሄ ተደርጎ አለቀ ያ ጦርነት። አሁን እነዚህ ሰዎች የማይወጣላቸው ስም የለም። እነዚህ ወጣቶች በዛ ህልውና ጥያቄ ውስጥ አልፈው መጥተው በህይወት ስለተረፉ አንድ ጊዜ የመደበኛ አደረጃጀት፣ አንድ ጊዜ ሌባ ሲባሉ ሲታሰሩ ስታፈኑ ዛሬ ንግግራቸው ላይ እንኳን እንዴት አይምሯቸው እንደተቆጣጠረው ማየት ይቻላል። እንደዚህ አይነት ትውልድ አሁን ደግሞ የትውልድ ችግር ሆነ ማለት ነው። ያስተሳሰብ ችግር አይደል? ያስተሳሰብ ችግር ሳይሆን የመኖርና ያለመኖር ጥያቄ ነው እንዲህ አይነት ትውልድ የፈጠረው። ኦፍኮርስ ያ ትውልድ ተፈጥሯል። አሁን ኖ የሚል ትውልድ ተፈጥሯል። ና ተዋጋ ሲለው ወጥቶ ተዋግቷል። ኦፍኮርስ ሂድ ወደ ቤት ግባ ሲባል ግን እምቢ ብሏቸዋል። አልተመለሰልኝም፣ የህልውና ጥያቄ አልተረጋገጠም ገና እናንተ ራሳችሁ የህልውና ትሬት ናችሁ የሚል ትውልድ ተፈጥሯል። ያ ትውልድ ግን እንደዛ የተፈጠረው አሁን እነሱ በስሙ አይጠሩትም፣ ፋኖ ብሎ በፍጹም አይጠሩም። በነገርሽ ላይ የተለያየ ስም የሚሰጡት አሁን ደግሞ ዋሪየር የሆነ ወጣት ተፈጥሯል። እና ልማት አልማ ስትሉት አይሰማም አይዋጋለሁ ነው የሚለው። የስ ስለ ልማት ከማውራቴ በፊት መኖር አለመኖሬ መረጋገጥ አለበት።
ስለዚህ ይሄ እነሱ እንደ ኔጌቲቭ አውትካም አይተውታል እኔ እንደ ፖዚቲቭ አውትካም ነው ማየው አመሰግናለሁ እስቲ አንድ የምጭሻ ጥያቄ ላንሳና ማዛ እናጠቃላለን አንቺም እንደገለጽሽው አሁን እሳቸው ኔጌቲቭ ሊያነሱት ይሄ ተዋጊ የመሆንን ነገር እንደው ነገሩ ኔጌቲቭ ነው ብለን ብናስብ እንኳን መንግስት ራሱ ግን እዛ ፖዚሽን ላይ ራሱ ማስቀመጥ ይችላል ወይ ተዋጊነትን አታበረታቱ ልማት ላይ አተኩሩ ለማለት ይሄንን የሁሉና ስጋት ናቸው የሚባለው ነገር ማስወገድ ያለበት ራሱ መንግስት ነው አይደል ኃላፊነት ያለበት የህዝብን ሰላምና ጸጥታ የማስከበር ኃላፊነት ያለበት ወጥቶ መግባቱን ማረጋጋት ያለበት የመንግስት ፕራዮሪቲ ሰጥቶ እዚህ ስራ ላይ መስራት ያለበት ኃላፊነቱ ነው ይሄንን መውጣት ባለመቻሉ ችሎ ቢሆን ኖሮ እንደ አይነ ሶሳይቲስ ይቀጥል ነበር ወይ ራሱ ፖዚሽኑስ ይፈቅድለታል ወይ መንግስት ይሄን ለማለት ማዛ ግልጽ እኮ ነው አሁን የተነጋገርንበት ነጥብ ፖዚሽኑማ ያስገድደዋል ይፈቅድለታል ሳይሆን አሁን ባሉበት ሁኔታ ያስገድዳቸዋል ያልተደረገ ነገር የለም አሁን ይሄ እንዲህ አይነት ትውልድ ተፈጥሯል ነው ጥያቄያቸው በትውልድ ደረጃ እንደ ጀነሬሽን አደረጉት እንጂ አሁን ያሉበት ነባራዊ ሁኔታ ወጣቱ አልሰራ ማለት በተለያን በነገርሽ ላይ ግልጽ ነው የተናገሩት አንዳንድ ቦታዎች ካሉ በኋላ ክልል አድርገውታል በትክክልና እንዲህ አይነት የተፈጠረበት ምክንያት ምን ነበር በትክክል ስሙ ሊጠሩ የሚችሉት አማራ ክልልና ትግራይ ክልል እነዚህ ክልሎች ላይ ግን ታው ሲባሉ ፖለቲከኞቹ ያመጡት የጦርነት አበሳ ነው አሁንም ችግሩ ካለፈው ስተታቸው የመማር ኢንተረስት የላቸው አሁን እንግዲህ ምናልባት ለንግግር ማሳመን አድርገውት ብሌም ሽፍቱን ወደዚህ አመጣው እነሱ በራሳቸው በውስጥ ግምገማቸው ከተማማሩበት መልካም the point ግን እንዲህ አይነት ማህበረሰብ ትውልድ ማለት በጣም ሰፊ ስለሚያረግብኝ ነው እንዲህ አይነት ማህበረሰብ እንዲህ አይነት ወጣቶችን መፍጠር የቻሉት ፈልገውትም ነው ሳይፈልጉም ፈልገውት የምንለው ሁል ጊዜም ብለው በትክክል የስልጣን ጥያቄያቸው ጥያቄ ውስጥ ሲገባ የስልጣን ቆይታቸው ጥያቄ ውስጥ ሲገባ ከቁጥጥር ውጪ የሚሆኑ ነገሮች ሲበዙ ጦርነቱ መቶ ጣርማበር ሲደርስ ፖለቲካሊም በጦርነትም ማሸነፍም መሄድም ሲያቀታቸው ሁሉም ነገር ወደ ጦር ግንባር ወደሚል ዘመቻ መጡ ከዛ ቀድሞም በማንነቱ ማይደራደ ነገር ግን ባንዲም በሌላ መልኩ ሪዘርቭድ የሆነ ብዙ ማህበረሰብ ነበር የዛ ጦርነት አካል ሆኗል የዛ ጥሪ አካል ሆኗል ህይወቱን እኮ ገብሯል ጓደኞቹን ያጣ ወጣት እኮ ነው እሳቸው እንደቀለዱበት እንደሚኒሻ የሰባ አመት ሚኒሻ ጦር ሜዳ ሄዷል የጎጃም ገበሬ ተነስተው ጦር ሜዳ ሄዷል አደባባይ ላይ ጥለዋቸዋል ዛሬ ግን የሰራዊቱን ሰው ጦር ተዋጋ ያሉ ብሎ መተቻው ነው መሳራ የለኝ ምሲል ተገብ ይሄደ የሚልሻል እኮ ከጎጃም ተጎንደር ኮሎ ሸዋ ላይ ጦርነቱ ከመድረሱ በፊት ከሸዋ እየተነሳ ሲዘምት የነበረ ወጣት አለ ምንሻል ይቀር የለም እኮ መሳራ እንዴ ማርክና ወይ ታጠቀኩ ተብሏል እኮ ይሄ ህዝብ እኮ ማለት እንዴ አይነት ነገር ውስጥ ያስገባሽ እንዴ ይሄ ነው ምስጋና ነው በያጋጣሚዎቹ መሸንቆጥ በያጋጣሚዎቹ ጥፋተኛ ማድረግ ጣት መቀሰ የዛሬዋ ንግግር ፕሮፖዝሊ ተደረገች ናት ስለዚህ ይሄንን ፈልገው አመጡት ሳይፈልጉ ደግሞ የፖለቲካ ንቃቱን ፈጠሩ ሳይፈልጉ ጥያቄው ለምር ተመልሶልኛል ወይ የሚል አመጣ ማለት የሴክ የምንድን የመኖር ጥያቄ እኮ ነው አሁን አንድን ወጣት ራስ አትሰልጥን ራስን አትከላከል ልትይዋች ተፈጥሯዊ መብቱ ነው እንደገና ያን ተፈጥሯዊ መብቱን ፕሮቴክት እያደረገለት አይደለም አንዳንዴ እኮ ፓወር ሞኖፖሊ በመንግስት ይሁን የሚባለው ትክክለኛ እኮ ነገር ነው ግን ያ ሞኖፖሊ ያ ፓወር መያዙ ግን ለህልውናው ለመኖር አለመኖሩ መልስ መፍትሄ መሆን አልቻለም ስለዚህ ራሱን ያስከብራል እንዴት አድርገሽ ነው የምታቆሚው እንደዚህ በመመጻደቅ አይደለም
እንደዚህ ዲስክሬስ በማረጋ ሞክረውታል። እኔ እኮ የሞከሩት መንገድ ለምን እንደሚናደዱበት ነው ማይገባኝ። ማሰር፣ በጅምላ ማሰር፣ መግደል፣ ማፈን፣ ጸጥ ማረግ ተሞከረ አልተሳካም። ሄዶ መንግስት ክሽፈት ነው ያጋጠመው። ራሱ ገምግሟል ቢያስባል። በተለይ አማራ ክልል ላይ በዘመቻ መልክ የሄደበት ጉዳይ ህዝባዊ ቅቡልነት አገኘለት? አመሰገነ ህዝቡ? አሁን እንደውም የመደበኛ አደረጃጀት አስቸግሮ ነበራል። የራሱ ልጆች እንዴት ይላል እንደዛ? ወጣቶች እኮ ከራሱ ከቤቱ የመጡ ናቸው። ስለዚህ ምንም አይነት የስኬት ነገር አልታየበትም ጉዳዩ ላይ፣ ዘመቻው ላይ ማለት ነው። ስለዚህ ይሄ ወደ ወቀሳ፣ ወደ ብሌም ሺፍቲንግ አመጣ ማለት ነው። ጭራሽ አገሪቱ ላይ ያለው የኢኮኖሚ መሰረታዊ ኢኮኖሚ ጥያቄ እንኳን የፈረደበት ፋኖ ተጠያቂ ሊሆን ነው ማለት ነው። እንዲህ አይነት ሎጂክ ነው ይዘው የመጡትና ፈልገውትም ሳይፈልጉትም ይሄንን ማህበረሰብ ፈጥረውታል። አሁን ግን ማጣፊያ አጥሯቸዋል። ማጣፊያው ግን ከህዝብ ጥያቄ ጎን መቆም ነው፣ ሌላ የለው። ማጣር የለበት አለ ጊዜ። ይሄ ጊዜ ሳይረፍድ አሁንም የህዝብ ጥያቄ ምንድን ነው? እንዴት ነው ያኔ መመጻደቅ ይቻላል? ያኔ ይህንን ሁሉ ርቀት እየተሄደ እንዲህ አይነት ወጣትማ ከተመሰረተ ኦኬ፣ ይሄ ማውጣት ህገ ወጥ ነው፣ ኢመደበኛ ነው ብለሽ ልትነጋገሪበት ምናምን፣ የህዝብ ድጋፍ ልትጠይቂበት ምናምን ትቻች፣ የአሁን አይነት ህጎች ታደርጊ ትቻች። በዚህ ሁኔታ ውስጥ ግን ከህዝብ አጀንዳዎች የተራራቁ ሰዎች እኮ ናቸው። የክልሉም የፌዴራሉ መንግስት ከህዝብ ጋር እንደዚህ ናቸው። ህዝብ እየሞትኩ ነው ሲል እየሞትክ አይደለም ብለሽ እየተከራከርሽ፣ እንዲህ አይነት አጀንዳዎች ግን ትልቁና ብቸኛው መፍትሄው የህዝብ ጉዳዮችን የራስ ማድረግ ነው ብዬ ነው ማምነው። አመሰግናለሁ። እኔም አመሰግናለሁ ማዛ። የተወደዳችሁ የሮሃ ቤተሰቦች፣ የዛሬ ፕሮግራማችን ይህንን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም።